በደቡብ ብሔር ብሔረሰቦችና ህዝቦች ክልል በሚገኘው በደቡብ ኦሞዞን በዳሰነች በሙርሲ በቦዲ በባጫና በሌሎች አርብቶ አደር ወረዳዎች የከፋ ድርቅ መከሰቱን ለአሜሪካ ድምጽ አስተያየታቸውን ሰጡ ነዋሪዎች ተናግሯል። ስማቸው እንዳይጠቀስ ጠየቁን የኦማራት ከተማ ነዋሪ ለተከታታይ ዓመታት ዝናብ በመጥፋቱ ከፍተኛ ድርቅ መከሰቱን ተናግሯል። ከባድ ድርቅ አለ። ዝናብ ካለ ነው ከፍቶቹ ሳር ያገኙና በበቂ ሁኔታ ወተቱንም እነሱ ማሽላቸው በአመት ሁለት ይዘራሉ። ያንን ሴፍ ያረጋሉ። ኖርማል ህይወት የነበረው በዛን ጊዜ ነው። አሁን ኦልሞስት 6 አመት ምናምን 7-8 አመት አሁን የሆነው ነው። ግጦሽ መረት የላቸው እርሻ መረት ሁሉ እንዳለ ቦታ ተይዟል። የሚታረስበት አካባቢ ሙሉ ለሙሉ ውሃ ተይዟል እና ህዝቡ ከባድ ረሃብ ላይ ነው ያለው። ከባድ ረሃብ እንስሳዎች አልቋል። ከፍት ሞቶ አልቋል። አንድ ከፍት የሚባል ነገር የለ። ከባድ ችግር ና ድሮ የወተት ማሽላ በራሳቸው ይኖራሉ። አሁን የለ። ከፍተኛ የውሃና የምግብ እጥረት እንዳለባቸው ገለጹት። እኚህ አስተያየት ሰጪ በድርቁ ሰዎች መጎዳታቸውን ገልጠው በቂ የሆነ ሰብአዊ ድጋፍ እንደማይደረግላቸውም ጠቁሟል። በዚህ በሁለት ወር ውስጥ ያው ኤንጂኦቹ ድሮ ከቁሳቁስ ወደ እንትን ገብተዋል፣ ወደ ገንዘብ ወደ መሰረት ችግሩንም ስላዩ ወደዛ ገብተዋል። ግን በቂ አይደለም። በበቂ ሁኔታ የተሰጠ አይደለም። ህዝቡ ብዙ ነው። በራሱ ልማድ በኖርማል ሲስተም የለመደ ኖርማል እርሻውን አርሶ ኖርማል ኑሮ የለመደ ሰው በየአንድ ወሩ ወይ በየሁለት ወሩ 200-300 1000-2000 ብርን ብትሰጠው አይበቃውም። በምግብ እጥረት ምክንያት በሚከሰቱ በሽታዎች ህይወታቸው ያለፉ ሰዎች መኖራቸውን ገልጿል። በረሃብ ብቻ የሞተ ሰው ናይቻለሁ። በረሃብ ነው ወይስ ከረሃብ ጋር በተያያዘ በመጣ በሽታ ነው? ምንም በሽታ የለም። በቃ ረሃብ ነው። በቃ ወደ ገጠር አካባቢ በቀደም እኔ እያየሁት ቢያንስ ወደ ስንት ሶስት ነው ምናምን እንደዚህ፣ ሌላ ሁሉ ድክም ብሏል። ማለት ኦልሞስት አልሞቱም እንጂ በቃ ከሰውነት ተረውተዋል። ከድርቁ በተጨማሪም ከኦሞ ወንዝ ግድብ የሚለቀቅ ውሃና ሌሎች የመንግስት የልማት ፕሮጀክቶች የሚያደርሱት የጎንዮሽ ጉዳት ሌላ ፈተና እንደሆነባቸውና ከፍቶቻቸውም ጭምር እንደሞቱባቸው ተናገሩት ደግሞ አቶ ያለው አየለ ናቸው። በጣም አስጊ ሁኔታ ነው ያለው። የሚረዳቸው የለም። እብን ጂንካ ጤና ጣቢያ ሲመጡ ኤምኤስኤፍ የሚያደርገው ድጋፍ ትራንስፖርትና የመድኃኒት ወጪ እንጂ የምግብ ወጪያቸውን የሚሸፍንላቸው የላቸው እና ጂንካ ሆስፒታልን በዚህ ጉዳይ ተቸግሮ ነው ያለው አሁን ባለው ሁኔታ ላይ። ከዛ ውጭ ወርልድ ቪዥን የራሱ ቋሚ ፕሮግራም ነበረው የሚያመጣው እና በጸጥታ ምክንያት በምናምን ተብሎ ወደዚህ መጣው ኮታ ተቋርጧል። ከባለፈው ሁለት ወር ወደዚህ ምግብ የሚባል የለም። ድርቁን መቋቋም ያቃታቸው ህጻናትና አረጋውያን ጉዳት ላይ መውደቃቸውን አስረድቷል። የደቡብ ኦሞ ዞን ግብርና መምሪያ ኃላፊ አቶ ባንኬ ሱሜም በዞኑ በሚገኙ 6 ወረዳዎች ድርቅ መከሰቱን ተናግረው በመቶ ሺዎች የሚቆጠሩ ዜጎች አስቸኳይ የምግብ እርዳታ እንደሚያስፈልጋቸው ለአሜሪካ ድምጽ በስልክ ገልጿል። ከሐምሌ እስከ ታህሳስ 30 ባለው የምርት ግምገማ መነሻ ያቀረበ ነው ወደ 337,923 ተረጂ ነው። ይህን ለክልል ያቀረቡ ነው እና ይህ ያው አክሰፕታንስ አግኝቶ ክልሉን በተዋረድ በራሳቸው ኮሚቴ ባጣራው መነሻ ይሄን አክሰፕት አድርጎ ለፌዴራል መንግስት አቅርቦ አሁን በፌዴራል መንግስትም ያው ቅድም ባልኩት ልክ ቁጥሩም ከፍ ያለ ነው። በቂ ድጋፍ አልተደረገም እየተባለ ከነዋሪዎች የቀረበውን ወቀሳ አምነው ጥረት የተደረገ መሆኑን ተናግሯል። በአሁኑ ሰዓት ወርልድ ቪዥን የሚባል ግብረሰናይ ድርጅት ከሰላማጎ ወረዳ በስተቀር በሁሉም በአምስቱ ወረዳዎች ላይ ወደ 303,699 የህብረተሰብ ክፍሎች አድረስ ለማድረግ ወደ 97% አካባቢ ይሄ ስርጭት አድርገዋል። ከዳሰነች፣ ከኛንጋቶም፣ ከሀመር፣ ከባና ጽማይ 100% ስርጭት አድርገዋል። ህይወት ያለፈ በመዋቅሩ በኩል ተገምግሞ ይሄ በድርቅ ነው ሞተው፣ ይሄ በዚህ ነው ሞተው የሚለው ነገር በእኛ ደረጃ የቀረበ ነገር የለም። በእርግጥ ማል ኑትሪሽን ቅድም ባልኩት በአግባቡ የህብረተሰቡ የአመጋገብ ስርዓቱ ካልተስተካከለ አሁን እኛ እንደ ዞናችን ከፍተኛ አደጋው ፓርቲ ላይ የተሻለ ይሄ ጥራጥሬ ስራስሬ ያለበት አካባቢ ላይ ተከስቶ ይሞታል፣ ህጻናት ይሞታል። ይህንም በየጊዜው እየገመገምን የመጣ ነው ነገሩ ስለሆነ ያው እንደዚህ አይነት ነገሮች ሊኖር ይችላል። ነገር ግን በቁጥር ደረጃ ይህን አክል ህጻናት ይሞቷል የሚል አሁን እኔ በእጄ ያስኩት ነገር ስለሌለ ይሄ ነው። ከምሳት አንጻርም ቅድም ባልኩት ባለፈው አመት ያው ብዙ ሞት አለ። አሁን ግን ያን አክል እንደ ባለፈው አመት ሞት ነገር የለም። የጂንካ ሆስፒታል ሜዲካል ዲሬክተር ዶክተር ተስፋዩ ተፈራ በበኩላቸው በምግብ እጥረት የተጎዱ ህጻናት በሆስፒታሉ ህክምና የተደረገላቸው መሆኑን ገልጿል። በአማካይ በየወሩ ከ40 እስከ 50 ህጻናት በሆስፒታሉ ተኝቶ እንደሚታከሙም ገልጸው ህይወታቸው ያለፉ መኖራቸውንም ለቪኦኤ በስልክ አስታውቀዋል። አመቱን ሙሉ በምግብ እጥረት የተጎዱ ህጻናትን እናክማለን። እድሜያቸው ከ5 አመታቸው የሆኑ ማለት ነው። ፒዲያትሪክስ ሲቪር አኪዩት ማልኒትሪሽን ተብለው አድሚት ተደርገው ተኝተው ህክምና ይሰጣቸዋል እና በአቨሬጅ በወሩ እስከ 40 እስከ 50 ህጻናትን አድሚት እናደርጋለን በአንድ ወር ማለት ነው። የሞት መጠናችን ኦልሞስት ከ5% በታች ነው። ከ100 ህጻናት 2-3 ህጻናት አመቱ ይሞታል።
የደቡብ ክልል የአደጋ ስጋት ስራ አመራር ዋና ኮሚሽነር አቶ ጋንታ ጋማ በክልሉ ቆላማ አካባቢዎች ከፍተኛ የሆነ የዝናብ እጥረት በመከሰቱ በሰብል ላይ ጉዳት መድረሱን ትላንት በሰጡት መግለጫ ተናግረዋል። በነዚህ አካባቢዎች የምግብ እጥረት ተፈጥሯል ያሉት ኮሚሽነሩ የመኖና የውሃ እጥረት እንዲከሰት ምክንያት መሆኑን ማስታውቀዋል። በክልሉ መንግስት በአጋር ድርጅቶችና በሌሎች አካላት ድጋፍ መደረጉንም ገልጿል። በክልሉ 3.4 ሚሊዮን ዜጎች የምግብ ድጋፍ እንደሚያስፈልጋቸው ከነዚህም ውስጥ ከ2.4 ሚሊዮን በላይ ለሚሆኑ ዜጎች የአስቸኳይ ጊዜ ድጋፍ እንደሚያስፈልግ የክልሉን ባለስልጣናት ጠቅሰን ከዚህ በፊት መዘገባችን ታወሳል። ለአሜሪካ ድምጽ ራዲዮ ዮናታን ዘብዲዮስ ሐዋሳም